عين ما يسكد نو تودع جو يهودن بقى إبس برنامج بولا للا إيالك أتلا كاستوديو برنامج تشاتن وات أبلا بكتما تشن من عدس نجار اللمي لون للناينو زاري وقتنا مسألة ليت على عند نجار سعيش تشالو نانتا بتشا أبراتشن كوي يزيفن تازا جمان لو يالكو بغير بفرسي يسفلكو لي متو انيانا منتنو اندزي عيناتشنن بامبروس مقدر اه اه اندزي نو بباحريونا بتام يميام امرو كلر اللاچو ناتشوال ناتشو فريش ناتشولا سيتايم انشي يمجمر ادلسي ويني بزالاي ابابا ميبالو نغر باند تسبسبو مايت براسو سرو ريت ميرر يا اسونم نو ني يفلكو كاتم بزو يا ابابا افكاري وداجوچالو باند بوتا لاي كلهم ماينت ابابوچن ايو بننتسن كلهم ابسوسيت ليج بابابا نو متنفسو يبالا اني بتام نو ابابا مودو بتاي كذا دمو انداله متادرونو اني ني يبال ابابا ميامطا ميسد منن ادل بقى زاري نسطشال تكسنيال يتنيو نو يدد እዚህ ትልጃቸዋለሁ ግን መግቢያ ላይ ያያችሁት በጣም ወር ግሪን ቀደም ይዘሽው የነበረው ግሪኑ ግሪን ፔፐር ግሪን ፔፐር ለምን ይዘሽው እንደዚህ ቅፍ አድርገው ነው አንዳንድ ያገሽ ጠይቀና በዛው ይዘው እንደሄድ ማን እንደበል ስምህን ምን ተስኖ ትባላለህ የዊዝደም ፕላስ ኢቨንት ኦርጋናይዘር ማናጀር ነኝ ከሃንሳ ፍላወር ጋር በመተባበር ሃንሳ ፍላወር አዎ አይደል አዎ ሃንሳ ፍላወር ማለት የአበባ ኢንዱስትሪ ላይ ኤክስፖርት የሚያደርግ ድርጅት ነው ይሄንን ያህል አበቦች ከዚህም የሚበልጥ አበባ አለ ስቶር ላይ ገና እየተሰራ ያለ እነሱ ናቸው ይሄንን አበባ ያቀርቡልን ከነሱ ጋር የክሪስማስ ኢቨን የፍላወር ኤግዚቢሽን እናዘጋጅተናል በስካይላይት ሆቴል ፈቅደውልን አበባቸውን ሰጥተውን በራሳችን ፍሎሪስት እንደዚህ የሚያማምሩ አይነት ፍላወር አሬንጅመንት ሰርተውልናል ያው ሁሉም ሰው ወዶታል በጣም ነው የሚያምረው በዛ ላይ አበባው ልዩ ያደረገው ምን መሰለ እኔ ያ ፔፐር በጣም ነው የሚያምረውና ሪፊልም ላይ ነበር ማየውና መቼ ነው ሀገራችን መጣው በስፋት እንደዚህ ያልኩኝና ዛሬ ከለሮቹ ሁሉ ሲቀያየሩብኝ አይ በደንብ እየሰራ ነው ተስኖ ብዬ አይ አረ አለ በጣም ነው የሚያምረው ልምዳለሽ አዎ ባለ ራስሽ ገስተሽ ቤቴ ማስቀመጥ አዎ ልምዳለሽ ምን ከለር በጣም ትወጃለሽ ብዙ ሙድ እንደዚህና ቀይም አዎ ምን ይችላል ወዳታለሁ ቀይም ደስ ይላል በጣም ብትወጁ ነው በስልክሽ የምታነሽ ከሁሉም ካዩት አበባ ማይ ፌቨሪት የተመቸኝ አበባ ነው በጣም ያምራል አይደል ያምራ አበባ ነው በፊት የምናቃቸው አይነት ጽጌረዳ አበባዎች እየቀሩ አሁን ወደነዚህ እየመጣ ነው አዎ ለየት ያለ አበባዎች ምን አይነት ከለር አበባ ትወጃለሽ እኔ ኖር በፐርሰናሊ የሚመቸኝ አበባ ወይን ጠጅ ከለር ወይን ጠጅ ወደ ፐርፕል አይነት ነገር አይነት ከለር ይሄ አበባውን ወደዛ ትንሽ ይሄዳል አይደል እዛ ነገር ይሄዳል ከለሩ ከነጭ ጋር አብሮ እንትን ማለቱ ፌድ የሚያደርግ ከለር መኖሩ በጣም ዩኒክ እና ለየት ያለ አበባ ያድርጓል ያምራል በጣም ይወድርሽውና አበባ ነው ያው ያን ወድርኩት የለም እንዳላ ከስርክ ሰብስብ ይጂ ግን የበለጠው አበባይ ቻት በቃ ተከታተለኛል ማለት ነው አይኔ ያረፈበት ቴንክ ዩ በጣም ነው የሚያምረው በጣም በጣም ተወጃለሽ አበባ ቢሰጥሽ አበባ ፐርሰናሊ በጣም ነው የምወደው ይሰጥሻል ብዙ ጊዜ ነው አይሰጥሽ መውደድ ብዙ ጊዜ አይሰጠኝም ግን አበባ ፐርሰናሊ ማደንቅና መውደድ ሰው ነኝ በጣም ደስ ይላል እኮ አሁን ደግሞ በሐዘንም በደስታም ጊዜ ምን ሰጣጣቸው ነገሮች ናቸው አይደል አቡት እና ደግሞ ከዚህም በላይ የዳበረ ቢመጣ አዎ ጨመር ብሎ አዎ እኔ አንድ ሰው ቢያንስ በሳምንት አንዴ አበባን ሊኖሮ ይገባል አይ በሳምንት አንዴ እንጂም አበዛሽ እንዴ ጤፉን ምን እንዴት አድርገውት ወቅቱን እየጠበቀ ኢቨንት ነው ያዘጋጃችሁት እንግዲህ አሁን
በዓላቶች አሉ ከፊታችን ክርስማስ አለ ገና ደርሷል እነዚህ በዓሎች ደግሞ የመሰጣጣት በዓሎች ናቸው ላደለው እንዴት አሰበ ፍላወርስ እናሰብ ሁሉም ሰው ፍላወርን ይወዳል አንደኛ ክርስማስ ጊፍት ስጦታ ምን ስጣጣበት ነው ምክንያቱም እግዚአብሔርም ልጁን የሰጠንም ያ በዓል እስካሁን እንደመሆኑ መጠን አበባ ደግሞ የሰውን ፊሊንግ ይገልጻል ስሜቶቻችንን በአበባ መግለጽ እንችላለን የሚል የክርስማስ ኢቨን አደረገነና በእንደዚህ አይነት ሰው ለወዳጁ ለእናቱ ለተለያዩ ነገር መስጠት እንዲችል አድርገን ያዘጋጀነው ለምን ያህል ጊዜ ይቆያል ኢቨንቱ ኢቨንቱ ሁለት ቀን ዛሬና ነገ ለሁለት ቀን የሚቆይ ነው ነገር ግን ይሄ ኢቨንታችን በአመት 3 የምናረገው ነው ምክንያቱም የሰው ፍላጎት በጣም ብዙ ስለሆነ ደሞ የሚያምራል ኢዚ ነው ሁሉም ሰው የሚፈልገውን ነገር ወይ በዛ ያለበት ቦታ ላይ ማግኘት እንዲችል ያደርግነውና በየአመት 3 ጊዜ የምንቀጥለው ኢቨንት ነው ይጎበኙ የሚመጡ ሰዎች እየገዙ መሄድ ይችላሉ ለዛ ክፍት ነው እንደ ጧት ላይ ያደረግነው ምንድነው እንዲታየን ያደረግነው ሰው እንዲጎበኘው እያንዳንዱን አበባ ፎቶ እንዳይነሳ እንዲነሳ ነው ያደረግነው ከዛ በኋላ ግን ሰው የሚፈልገውን አበባ ከለር መርጦ በሚፈልገው ዲዛይን ይወስደዋል ሊያባ ትርጉሞችን ግን ታውቂያለሽ አሁን አንቺ በጣም የምትወጂው ፐርፕል ከለር ምንድነው ትርጉሙ ትርጉሙን አላውቀውም ግን ላይኒ እንዲው አትራክት የሚያደርገኝ የሚስበኝ ወይን ጠጅ ከለር ነው ለሰው ብትሰጪው ለሰው ብሰጥም የምመርጠው ወይን ጠጅ ከለር ነው ስለዚህ ዛሬ ትክክለኛው ቦታ ላይ ነው የመጣሽው ወደም በአማራጭ ያለበት ወዳቸው ቀለም በመሆኑ እያየዋቸው ነው እንደየሀገሩ ይለያ አሁን የቀይ አበባ የፍቅር ነው ነጭ አበባ የሀዘን ነው የኛና የውጮች ይሄ ካልቸራችን የተለያየ አንዳንድ ጊዜ አሁን የሪሳ እንት ላይ የለቅሶ ላይ ስታይ ቀይ ታገኝበታለሽ ቀይ የሚገኝ ቀይ ፒንክ ምናምን ታገኝበታለሽና አሁን እኛ ፍላወር እናስተምራለን አንዳንዴ ትምህርት ቤት አለ ስናስተምር ከለር ኮምቢኔሽን የከለር ትርጉም እያንዳንዱ ዲዛይን ስለምናስተምር ቀይ የፍቅረኛ ነው ስሜትሽን ነው ቀይ አለ ፒንክ አለ ፐርፕል አለ የተለያየ ይሄ ላይት ፒንኮች አሉ ምናምን የተለያየ አይነት ከለሮች ለምን ፈልግ አሁን ሴት ለወለደች እንትን አንሰጥም ቀይ ምናምን ይሄ የበዛበት የወንድ ከለር ያሉትን አንሰጥም ወንድ ለወለደ ደግሞ ፒንክ እና ምናምን አበባ አንሰጥም ስለዚህ ቢጫ አበባ ይዞልን ይመጣ ሰው አለ ቢጫ ምንድነው ያው ሰላም እርቅ እንግዛ አይደል ምንም ጸባል ነበረብኝ እየሰማህ ነው አይደል የሰላምም ነው አንዳንድ ጊዜ የፍሬንድሺፕ ምንም ሲሆን ቢጫ ነው እንጠቀማለን ቢጫን ብዙ ጊዜ ስንጠቀም ላዩ ላይ ፐርፕል ስታተሶች እንጠቀማቸዋለን ሰዎች በጣም ቢሰጡሽ በጣም የምትወጁ ከለር ምንድነው በጣም ሰዎች ቢሰጡኝ ደስ የሚለኝ ቀይ ከለር ቀይ ከለር ቀይ ከለር ምንድነው ትርጉሙ ያው ፍቅር ፍቅር አንቺ ትጫለሽ ብዙ ጊዜ አዎ እውነት ለየት ያሉ አበባዎችን እያየው ነውና አሁን ለሀገር ውስጥ ገበያ የሚቀርቡ አበቦች ናቸው እነዚህ ወይስ ኤክስፖርት ስታንዳርድ ናቸው ዛሬ እኛ ጋር ለዚህ ኢቨንት የተጠቀምነው የሎካል ፍላወር ነው ከቱም ኤክስፖርት አሁን ላይ በጣም እንትን ሃይ ሲዘን ነው ፋርሞች ኤክስፖርት የሚያደርጉበት አሁን ሃይ ሲዘን ላይ ስላሉ ለኛ ሎካሉ ነው የተጠቀምነው ሎካሉን አበባ ነው እንተመነለው ግን ኤክስፖርቱ ከሎካሉ በጣም ይለያል ከቱም እያንዳንዱ ሄድ ኤክስፖርቱ ያምራል ቁመት ስታንዳርድ አለ ለምን ለኛስ የውጭ ገበያ ነው የሚመከረው በዘግዩ የአበባ ገበያው ግን ሀገር ውስጥ እንዴት ነው እኔ እንደሚመስለኝ 95% የአበባ እንትናችን ኤክስፖርት ነው 5% ነው ሎካላችን ለዚህ ነው ረጃጅሙንና ቶሎ የማይረክፈውን ወደዛ አጣጣይ አጣላለን በጣም ነው የሚያምሩት እነዚህ ነገሮች ከየት ነው የምታስመጧቸው ሀገር ውስጥ የሚያምሩት ከውጭ ነው የሚመጣው የተለያዩ ከለሮች አላቸው በወንፊት ነገር አለ በላስቲክ አለ በወረቀት ከለር አለ በምንፈልገው አይነት ብዙ አይነት ከለሮች ከለራቸው በጣም ነው የሚገርመው ይሄ አሁን አምራል የነን ከለር የአበባን ከለር አያየሽ ነው በጣም ነው የሚያምረው ከዚህ በፊት እንደዚህ አይነት የአበባ ኢቨንት ተዘጋጅቶ ሄደሽ ታውቂያለሽ እጄ አላቅም ያው የመጀመሪያ ነው ይሄ ምን አዲስ ነገር አየሽበት የተለያዩ አበቦች አሉ ያላየኋቸው ከዚህ በፊቶች እና ያው ይሄንም አበባ ይሄን መሰለ አበባ ገዝቼ ይርኪ ነው ይሄን ከለር ራሱ በጣም ነው ወደድኩት ወይኔ የአበባው ራሱ ካርኒሽ አለበት ካርኒሽ አለ አለበት ጽጌረዳ አለበት አስትሮመር አለበት ጅብሶ አለበት ስሙ ራሱ አበባ በቃ ስሙ ራሱ ስያሜያቸው ራሱ በጣም ነው የሚያምር አበባ በጣም ተወደደ አሁን እንዳንችላልሽ በየሳምንቱ ለመስጠት በጣም ከባድ በየሳምንቱ ለመስጠት ከባድ ነው ሲመስለኝ እንግዲህ አበባ የመሰጣጣት ባህላችን በጣም ያልዳበረው በጣም ውድ ሆነ አሁን እንኳን እየለመድነው እንዳንመጣ ከበጓጋ በላይ ሆነ ምንድነው ያ አንደኛ የእጥረት
የአበባ እጥረት መኖሩ ነው። ሁለት ደግሞ የነዳጅ ጭማሪ ነው። ትራንስፖርት የሚያመጣበት ትራንስፖርቱ በጣም ሃይ የሆነ ስለመጣ ለዛ ነው እንጂ አበባ እንደዚህ መወደድ አልነበረበትም። ኮብ ታረክሱልን ኖሮ እኮ አሁን አበባ ይዘን ስንሄድ በጊዜ እንዴት ነው ያላወቁ ሰዎች አሉ። እነዚህ አበቦች ልዩ ጥንቃቄ ይፈልጋሉና ምን ያህል ጊዜ ይቆያሉ ግን ሳይረግፉ ሳይጠወልጉ? ቢያንስ እነዚህ አስትሮማሪ 15 ቀን ይቆያሉ። አብሬው እንዳልደፋ በጣም ነው የሚያምረው። እንግዲህ አበባ ፍቅርሽን አይቼ በተለየ ዚና አበባ ካዘጋጁ ፍቃድ ስላለኝ ቺቺ ለተሰንበታችንን ፍክት ነው ያረጋችሁት። በጣም ነው የወደድኩት እኔ። እኔ አበባ ስለምወድ ብቻ ሳይሆን በጣም ነው የሚያምረው። በቃ በጣም ነው የማመሰግነው። ሜሪ ክሪስማስ። ቴንክ ዩ። ማርቲ ሄሎ ሙዬ አሁን ደውለሽልኛል ነበር እንዴ ምን ተገኘ ደግሞ አይ የሆነ ነገር አይቼ ገርሞኝ ነው እቤት ካለሽ ኢቢኤስ ቴሌቪዥን እስቲክፈች እስቲ አሁን እቤት እኔ ቁጭ ብዬ ብዙ ዘመን የተለያዩትን ቤተሰቦች የሚያገናኘውን ፕሮግራም እያየሁ ነው ይሄ ፕሮግራምማ የስንቱን ቤተሰብ ደስታ መለሰ መሰለሽ እኔ ምልሽ ማርቲ አሜሪካን በዚህ ሰዓት ከኛ እኩል ይተላለፋል እንዴ? አዎ። እንዴ እድሜ ለኢቤስ ሮኩ የሚባል ቴሌቪዥን ላይ የሚገጠም ነገር መጣ። ልጄ ገስቶልኝ አምጥቶ ግጥም አርጎ ከጓደኛሽ ጋር በተመሳሳይ ሰዓትና ጊዜ ከናንተ እኩል ያየው። ውይ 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 ልጄ ይሄን ያህል ዘመን ከናት አባቱ በማስነት ደስ ይላል። በኢቢኤስ ቴሌቪዥን የሚተላለፉትን ተወዳጅ ፕሮግራሞች ከወዳጆ ከቤተሰቦና ከሚወዱት ጋር በተለያዩ አማራጮች በሮኩ ቲቪ፣ በአማዞን ፋየር ቲቪ እና አፕል ቲቪ ያለ ገደብ በነፃ መመልከት ይችላሉ። አይ በስንቱ በስንቱ ነገር ነው የሚያስቀን። እያየሽው ነው ሙዬ። እኔማ በሳቅል ገለኝ። ይስቃሉ፣ ይዝናናሉ። ምንም አይነት ገደብ የለም። ከሀገር ውጪ በተለይ በሰሜን አሜሪካ ላላችሁ በተመሳሳይ ሰዓት የኢቢኤስን አዝናኝና ቁም ነገር ያላቸው ፕሮግራሞች በሮኩ፣ በአማዞን ፋየር ቲቪ እና በአፕል ቲቪ መመልከት ይችላሉ። ይመቻችሁ። ኢቢኤስ